በቀን 3 የአማርኛ ቃላት ታጠና ነበር። አዎ። እንዴት ነው የረዳስቲ? እና ምንድነው ያነሳሳ ደግሞ በመጀመሪያ 3 ቃላት በመግለጽ በራሲ ቋንቋ እንግዲህ በአማርኛ ለመግለጽ በጣም እንዴት ይከብደኝ ይችላል ብዬ መጽሐፍ ገዝቶ ማረስ ትልቅ ከሳቴ ብርሃን የሚል መጽሐፍ ነው ያለኝ። ያስኩትን ቃላት ተርሚኖሎጂ ለመጨመር ያው በቀን 1 ግፋ ካለ 3 ከዛ ደግሞ 3 ፊደል ያላቸው 4 ፊደል ያላቸው 5 ፊደል ያላቸው ይባላል። እኔ ስጽፍ ማለት ነው ስለው ካፌ ላይ የሚከብድ ከሆነ ወይ ይህንን ቃል እንዴት ላድርገው እባክህ ሀሳቡን ገልጾልኛል፣ ግን በምን ልቀይረው አልመችለኛል ወይ አልግጥም ይላል ምናምን ገባ። ከታገልከው ይቀደዳል ወይ ይሰበራል አንድ ነገር ገባ። በዛ ምክንያት አቅም በፈቀደ በቀን 1 2 3 እያልኩኝ እነሱን አጠራቅም ነበረ። ተለቅ ያለ ቃል አለ ሁሉንም ስሜቶችን ሊያብራራልህ የሚችል እነዛን እያወጣው እስል ነበረ። ፊደል ወይም አንድ ቃል ጽፌ ረጅም ሰዓት ከዛ ቃል ጋር ማሳለፍ ቀስ እያልኩ የራሴን አገላለጽ ለመፍጠር የሞከርኩት ልለምችለው ብቻ የድሮ የተረት መጽሐፎች አንብቤ ነው። አፍሪማ